ሰላም ሰላም ጤና ይስጥልኝ ክብራትና ክብራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች ውድ ተመልካቾቻችን ይህንን ቻናል ሰብስክራይብ ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን የአዲስ አበባ ከተማ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ የቤት ለቤት መታወቂያ ምዝገባ ሊጀምር መሆኑን ገልጿል የአዲስ አበባ ከተማ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ የቤት ለቤት የመታወቂያ ምዝገባ ሊጀምር መሆኑን ማስታወቁን ሰምተናል የኤጀንሲው ምክትል ዳይሬክተር አቶ መላክ መኮንን የነዋሪዎችን ፍላጎት ለማሟላት የተለያዩ አማራጮችን እየተጠቀመ እንደሚገኝ ተናግረዋል ቤት ለቤት ለሚሰጠው አገልግሎት የሚውሉ መሳሪያዎች ግዢ ተፈጽሞ መጠናቀቁን ያነሱት አቶ መላክ ልክ እንደ ብሔራዊ መታወቂያ ፕሮግራም ሁሉ የሰዎችን አይና አሻራ ገጽታና የእጅ አሻራ መቀበል የሚችሉ መሆናቸውንም ጠቅሰዋል በቅርቡም አቅመ ደካሞች ህመምተኞችና ሌሎችን በቤት ውስጥ ያሉ ነዋሪዎች የነዋሪነት መታወቂያ እንዲያገኙ በየቤቱ ምዝገባ ሊደረግ መሆኑን ጠቁመዋል ከዚህ ቀደም የቤት ለቤት ምዝገባ እየተደረገ ባለመሆኑ በርካቶች የነዋሪነት መታወቂያ ሳያገኙ ከመቅረታቸው ባሻገር አሻራም ለመውሰድ አስቸጋሪ የሆኑ ሁኔታዎች ሲስተዋሉ እንደነበር ምክትል ዳይሬክተሩ ገልጸዋል አሁን የተጀመረው አሰራር እነዚህን ችግሮች ለመቅረፍ እንደሚያስችለው አቶ መላክ ተጠቆሙት የአዲስ አበባ የሲቪል ምዝገባና የነዋሪነት ኤጀንሲ ዲጂታል መታወቂያ ለሁሉም ነዋሪዎች ተደራሽ ለማድረግ ከሚመለከታቸው ተቋማት ጋር በቅንጅት እየሰራሁም ነው ብለዋል በሌላ መረጃ ደግሞ የገዛቸው ታክሲውን ሊጣራ መሆኑን ሰምተናል የኢትዮጵያ የካፒታል ገበያ ባለስልጣን ገበያውን በታማኝነትና በብቃት እንዲመራ በብርቱ ይረዳሉ የተባሉ የተለያዩ ስምምነቶችን አድርጓል የተደረጉት ስምምነቶች የኢትዮጵያ የካፒታል ገበያ ባለስልጣን የካፒታል ገበያ መሰረተ ልማቶችን ለማበርታት ግልጽነት እንዲሁም የቴክኖሎጂ አቅምን ለማዳበር ያግዛሉ መባሉን ሰምተናል ይህንኑ ስራ በህብረት አብሮ ለማስጓዝ የኢትዮጵያ የካፒታል ገበያ ባለስልጣን ዋና ዳይሬክተር ዶክተር ብሩክ ታዬ የፌደራል ፖሊስ ኮሚሽን ምክትል ኮሚሽነር ዘላለም መንገስቴ የፋይናንስ ደህንነት አገልግሎት ዋና ዳይሬክተር አቶ ሙሉቀን አማረና የፍትህ ሚኒስቴር ሚኒስትር ዶክተር ጌዲዮን ጢሞቲዎስ ተሰባስበዋል በተጠቀሱት አራት ተቋማት የሚመሩ የጋራ ግብረ ኃይልም መቋቋሙ ተሰምቷል የካፒታል ገበያ ባለስልጣን ዋና ዳይሬክተር ዶክተር ብሩክ ታዬ ገበያው አዲስ እንደመሆኑ በገበያ ውስጥ በረቀቀ መልኩ ወንጀል ሊሰራ እንደሚችል ታሳቢ በማድረግ የሚመለከተው ሁሉ በካፒታል ገበያ ሊፈጸም የሚችሉ ነገሮችን ወጥ በሆነ መንገድ በማየት አብረን እንሰራለን ብለዋል የዚህ ግብረ ኃይል ዋና ስራው ገበያው ታማኝነት እንዲኖረው በብርቱ ያግዛል መባሉም ታውቋል በአክሲዮን ጉዳይ ከህግ ወጣ ብለው ሲሰሩ የነበሩት ሁሉ እስካሁን ሲመከሩ ነበር ይህ ግብረ ኃይል መቋቋሙ ወደ ህጋዊ መስመር እንዲገቡ ለነሱም መልእክት ነው መባሉን ሰምተናል ግብረ ኃይሉ እንዲቋቋም ስምምነት ላይ መደረሱ ሁሉም በገበያው ህግና ስርዓት እንዲመራ ለማሳሰብ ያግዛለን ተብሏል የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቲዎስ በገበያው ከመመሪያው ውጭ የሚሰሩ በሙሉ ያስተዳደር ቅጣት ሳይሆን ከበድ ያለ የወንጀል ቅጣት ሊያስከትልባቸው እንደሚችል በጥብቅ አሳስበዋል የፌደራል ፖሊስ ኮሚሽን ምክትል ኮሚሽነር ዘላለም መንግስቴ በበኩላቸው በገበያው ያለ ፈቃድና ከህግ ውጭ የሚሰሩ በሙሉ በወንጀል እንዲጠየቁ ይደረጋል ብለዋል ግብረ ኃይሉ ማጭበርበር ባለበት ሁኔታና በህገወጥ የአክሲዮን አቅርቦት ላይ የተሰማሩ በርካታ ኢንቨስተሮች ገንዘባቸውን እንዲያጡ ምክንያት የሆኑ አክሲዮኖችን ሽያጭ በመለየት ለፍርድ ማቅረብ ኃላፊነት አለበትም ተብሏል በተያያዘም የኢትዮጵያ የካፒታል ገበያ ባለስልጣንን በቴክኖሎጂ ለመደገፍም የትብብር ስምምነት ተደርጓል የኢንፎርሜሽን መረብ ደህንነት ኤጀንሲ የአርቲፊሻል ኢንተለጀንስ ኢንስቲትዩትና የኢትዮጵያ ብሔራዊ መታወቂያ አገልግሎት ዋና ዳይሬክተሮች አብረው ለመስራት ተስማምተዋል የፋይናንስና ደህንነት መረጃ ዋና ዳይሬክተር አቶ ሙሉቀን አማረ የካፒታል ገበያው በሐሰተኛና ምንጩ ባልታወቀ ገንዘብ እንዳይጥለቀለቅ በተቀናጀ መልኩ ጥብቅ መረጃ በመቀባበል በብርቱ እንደሚሰራ ተናግረዋል ከሳይበር ደህንነት ጋር በተያያዙ ጉዳዮች ባለስልጣኑን ለመጠበቅና አቅሙን ለማሳደግ ዘመናዊ ቴክኖሎጂን በመጠቀም ሊከሰቱ የሚችሉ አደጋዎችን ለመከታተልና ለመቅረፍ የሚመለከታቸው ሁሉ አብረው ለመስራት ተስማምተዋል ተብሏል በሌላ በኩል ደግሞ ኦቪድ ግሩፕ ከ60,000 በላይ የመኖሪያ ቤቶችን እየገነባ መሆኑን ሰምተናል በኢትዮጵያ ኮንስትራክሽን ኢንዱስትሪ ውስጥ በአሁኑ ወቅት በርከት ባሉ ኢንቨስትመንቶች የተሰማራው ኦቪድ ግሩፕ በእህት ኩባንያው ኦቪድ ሪል ስቴት በኩል ከ60,000 በላይ የመኖሪያ ቤቶችን እየገነባ መሆኑን አስታውቋል ኦቪድ ሪል ስቴት በአሁኑ ወቅት 62,000 የመኖሪያ ቤቶች ግንባታዎች በእጁ ላይ እንዳሉ አስታውቋል ከነዚህ ውስጥ የተወሰኑትን ግንባታዎች በማካሄድ ላይ ይገኛል እነዚህ ዘመናዊ የመኖሪያ ቤት ፕሮጀክቶች በአራት ምድብና ሳይቶች የተካተቱ ናቸው። የኦቪድ ግሩፕ ዋና ስራ አስፈጻሚ አቶ ዮናስ ታደሰ የኦቪድ ግሩፕ እህት ኩባንያዎች ዋና ዓላማ ኢትዮጵያን ማልማት ነው ብለዋል። ግሩፑ 64000 ቤቶችን እያለማ መሆኑን በመግለጽም እስካሁንም 90% የሚሆኑት በመንግስትና በግል አጋርነት የሚለሙ መሆኑንም ተናግረዋል። ኩባንያው እነዚህን ስራዎች የራሱን ድርጅቶችና የውጭ ኩባንያዎችን በማሳተፍ ጭምር የሚሰራው ነው ተብሏል። ይህ በእንዲህ እንዳለ ኦቪድ ሪል ስቴት 60000 ቤቶችን የያዘ አዲስ የመኖሪያ መንደር ለመገንባትም እየተዘጋጀ ሲሆን ይህ መንደር ራሱን የቻለ ከተማ ይፈጥራል ተብሎ የታሰበ ነው። ለዚህ ግንባታ የሚሆን ቦታም የተረከበ በመሆኑ አጠቃላይ ፕሮጀክቱ በቅርቡ ይፋ ይደረጋል ተብሏል። በመጨረሻው መረጃችን ደግሞ የዓለም አቀፉ የገንዘብ ተቋም ልዑክ በአዲሱ የብድር ጥያቄ ላይ ለመነጋገር ኢትዮጵያ መግባቱ ታውቋል። የዓለም አቀፉ የገንዘብ ተቋም IMF ልዑክ በዚህ ሳምንት በአዲሱ የብድር ድጋፍ መርሃ ግብር ላይ ለመወያየት ከሁለት ቀን በፊት አዲስ አበባ መግባቱን ብሉምበርግ ዘግቧል። የልዑክ ቡድኑ ለአንድ ሳምንት የቆይታ ጊዜ አዲስ አበባ መግባቱ ሲገለጽ በቆይታው ከገንዘብ ሚኒስቴርና ከብሔራዊ ባንክ ባለስልጣናት ጋር የሚነጋገር መሆኑን ጉዳዩን በቅርብ የሚያውቁ ሰዎች መናገራቸውን ዘገባው ጠቅሷል። IMF ለኢትዮጵያ ሊያደርግ ባቀደው የብድር ድጋፍ ዙሪያና መንግስት ባቀረበው የኢኮኖሚ መርሃ ግብር የድጋፍ ማሻሻያ ጥያቄዎች ላይ ውይይት ያደረገው ባለፈው ጥቅምት ወር ሲሆን ውይይቱ ፍሬያማ እንደነበር የተቋሙ የኮሙኒኬሽን ዳይሬክተር የሆኑት ጁሊ ኮዛክ መናገራቸው ይታወሳል። ኮዛክ ተቋማቸው ከመንግስት ባለስልጣናት ጋር የሚያደርገው ውይይት እንደቀጠለ የገለጹ ሲሆን በሚቀጥሉት ቀናትም የተቋሙ ልዑክ በአዲስ አበባ በሚያደርገው ቆይታ ውይይት እንደሚያደርግ ይጠበቃል ሲሉ ጠቁመዋል። ኢትዮጵያ ካለባት ችግርና የብድር ጫና አንፃር ከዓለም አቀፉ የገንዘብ ድርጅት የሚገኘውን የገንዘብ ድጋፍን በከፍተኛ ፍላጎት እየተጠባበቀች መሆኑ ሲነገር ቆይቷል። የIMF ድጋፍ ለኢትዮጵያ ኢኮኖሚ መረጋጋትና የዳቅነሳ ወጥኖቹን በተሳካ ሁኔታ ተግባራዊ ለማድረግ ትልቅ ጠቀሜታ አለው ነው የተባለው። መንግስት እስከ መጋቢት መገባደጃ ድረስ ከዓለም አቀፉ የገንዘብ ድርጅት 3.5 ቢሊዮን ዶላር ገደማ ብድር ለማግኘት የሚያስችል ስምምነት ላይ ለመድረስ ጥረት በማድረግ ላይ ነው። ኢትዮጵያ ከድርጅቱ ጋር እስከ መጋቢት ወር የብድር ስምምነት ላይ ካልደረሰች ግን አበዳሪ ሀገራት እስከ ቀጣዩ የአውሮፓውያን ዓመት ድረስ ያራዘሙላትን የብድር እፎይታ ሊሰርዙ ይችላሉ ተብሎ ይጠበቃል። ኢትዮጵያ ብድር እንዲመቻችላት በድርጅቱ እንደቅድመ ሁኔታ ከተቀመጡት መስፈርቶች አንደኛው የጥቁር ገበያውና የባንክ ምንዛሪን እኩል ማድረግ አንዱ መሆኑ ባለፉት ወራት ተደጋግሞ ሲወራ ነበር። ያሁኑ ውይይትም ይህንን ጉዳይ በድጋሚ ሊያነሳው እንደሚችል ምንጮች ጠቅሰዋል። መንግስት የብርን የመግዛት አቅም ከማዳከም አንፃር አጣብቂኝ ውስጥ መግባቱን ሰምተናል። መንግስት ለዚህ እንደ ምክንያት የሚያነሳው የብር የመግዛት አቅምን ይበልጥ ማዳከም የዋጋ ግሽበቱን ያባብሰዋል በሚል ነው። IMF የውጭ ምንዛሪው ከጥቁር ገበያ እኩል እንዲሆን ፍላጎት እንዳለው ይታወቃል። ድርጅቱ የጥቁር ገበያና የባንክ ምንዛሪ እኩል ቢሆን ምንም ችግር እንደማያመጣና ለኢኮኖሚው ጠቃሚ መሆኑን በማንሳት ሲከራከር ቆይቷል።